ባሳለፍነው የህዳር ወር በአምስተኛው ቀን 2016 ዓመተ ምህረት የተወሰኑ የአፍሪካ የካሪቢያንና የፓሲፊክ ሀገራት ለሚቀጥሉት 20 ዓመታት ጸንቶ የሚቆይ የንግድና የኢኮኖሚ አሳሪ አጋርነት ስምምነት ከአውሮፓ ህብረት ጋር ሳሞአ በመተባበር ሀገር በመተከናወነው የስምምነት ፊርማ ስነ ስርዓት ወቅት ሀገራችን ኢትዮጵያ ይህንን የስምምነት መፈረሟን በብራስልስ የሚገኘው የኢትዮጵያ ኤምባሲ ይፋ ማድረጉ ይታወሳል። ይህ በአውሮፓ ህብረትና በአፍሪካ በካሪቢያንና በፓሲፊክ ሀገራት መካከል ለ20 ዓመታት እንዲጸድቅ ታሳቢ ተደርጎ የተከናወነው የንግድና የኢኮኖሚ የትብብር አጋርነት ስምምነት በዋናነት የሰብአዊ መብቶች፣ የዲሞክራሲና የአስተዳደር፣ የሰላምና ደህንነት፣ የሰብአዊና ማህበራዊ ልማት፣ አካታች የሆኑ ዘላቂ ኢኮኖሚ እድገትና ልማት፣ የአካባቢና የአየር ንብረት ለውጥ እና ሰዎች ፍልሰትና የመዘዋወር ጉዳዮች ላይ በጋራ መርህና የየሀገራቱን ፍላጎት መሰረት በማድረግ ተፈጻሚ እንዲሆን የስምምነት ሰነዱ ያትታል። በተጠቀሱት ጉዳዮች ላይ በትብብርና በአጋርነት ለመስራት የሚያስችል ህጋዊ የስምምነት ማዕቀፍ በኖሩ መልካም ቢሆንም የስምምነቱ ዝርዝር ጉዳዮችና ነጥቦች ሲፈተሹ ግን ከሃይማኖታችን ህግጋትና አስተምህሮ ጋር በእጅጉ የሚቃረኑ ሐሳቦችና አቅጣጫዎች የያዘ ሰነድ በመሆኑና በዚህም ምክንያት በህዝባችን ውስጥ ከፍተኛ ድንጋጤ መረበሽንና ስጋትን እንደፈጠረ በማጤን ለጉዳዩ ልዩ ትኩረት በመስጠት የኢትዮጵያ የሃይማኖት ተቋማት አስፈላጊውን ማጣራት ሲያደርጉ ቆይቷል። በዚህም መሰረት የትብብርና የአጋርነት ስምምነቱ በውስጡ ከኢትዮጵያ ህዝብ የሃይማኖትና የባህል እሴቶች ጋር የሚጻረሩ ጽንሰ ሐሳቦችና ትርጉሞች ያላቸውን ይዘቶች ያካተተ ስለመሆኑና ይህንንም በዓለም አቀፍ ድርጅቶችና መድረኮችም ጭምር የሚታወቁ ሀረጎችንና አንቀጾችን እንደያዘ ጉባኤው ካገኘው መረጃ ለማረጋገጥ ችሏል። ለአብነትም በስምምነቱ አንቀጽ 36 ንዑስ 2 የተጠቀሰው የወሲብና የተዋልዶ ጤናና መብቶች ሴክሹዋል ሪፕሮዳክቲቭ ሄልዝ ኤንድ ራይትስ የሚለው ሀረግ በቀጥታ ከግብረ ሰዶም መብቶች፣ ከጾታ መቀየር፣ ከውርጃ፣ ሁሉን አቀፍ የወሲብ ትምህርትና ግልሙትናን ህጋዊ ከማድረግ ጋር በቀጥታ የተያያዘ በመሆኑ በአውሮፓ ፓርላማና በዓለም የጤና ድርጅት የመረጃ ምንጮች ላይ በግልጽ መቀመጡ። ለ በስምምነቱ የአፍሪካ ፕሮቶኮል አንቀጽ 40 ንዑስ ቁጥር 6 ላይ በአህጉሪቱ ለሚገኙ ልጆችና ታዳጊዎች ሁሉን አቀፍ የወሲብ ትምህርት ኮምፕሪሄንሲቭ ሴክሹአሊቲ ኤጁኬሽን የተባለ እጅግ አደገኛ ይዘት እንዳለው የተረጋገጠውን የግብረ ገባዊ ልቅ የወሲብ ትምህርት እንዲማሩ አስገዳጅ መሆኑ ለዚህም በዩኔስኮ የተዘጋጀውና እጅግ አደገኛ ይዘት እንዳለው የተረጋገጠውን መተግበሪያ ኢንተርናሽናል ቴክኒካል ጋይዳንስ ኦን ሴክሹአሊቲ ኤጁኬሽን በስም ተጠቅሶ መቀመጡ። ሐመሩሃ ይህ ሁሉን አቀፍ የወሲብ ትምህርት በሚል የሚታወቀውና በዚህ ስምምነት ውስጥም ኮምፕሪሄንሲቭ ሴክሹዋል ኤንድ ሪፕሮዳክቲቭ ሄልዝ ኢንፎርሜሽን ኤንድ ኤጁኬሽን የሚል ስያሜን ይዞ የሚገኘው እድሜንና ባህልን ያማከለ እንደሆነ የሚነገርለት የግብረ ገባዊ የትምህርት አይነት በዓለማችን በበርካታ ሀገራት ተተግብሮ በታዳጊዎችና በወጣቶች ላይ ከፍተኛ ደረጃ የሞራል ውድቀትንና ወሲባዊ ልቀትን ማስከተሉ በብዙ ሳይንሳዊ ምርምሮች የተረጋገጠና በተለይም በአፍሪካ ካሁን በፊት በተተገበረባቸው ሀገራት 84% ጊዜ ውድቀትን ያስከተለ መሆኑ መረጋገጡ። በዚህ ደረጃ ያለ ዓለም አቀፋዊ ስምምነት የያዘው ዶክመንት በውስጡ የቃላት መፍቻ አለመካተቱ እንዲሁም ሀገራት ያልተስማሙባቸውን አንቀጾች የሚቃወሙባቸው እድሎች ሪዘርቬሽን ክሎዝስ ኦር ኢንተርፕሬቲቭ ዲክላሬሽን ሆን ተብሎ እንዲወጡ ወይም እንዳይኖር መደረጉ። ሰ በስምምነቱ አንቀጽ 40 ንዑስ 6 ውስጥ እንደተመለከተው ሀገራችንን ካሁን በፊት ተካሂደው በነበሩና ገና ወደፊት በሚካሄዱ ውጤታቸውም የማይታወቅ ዓለም አቀፍ ስብሰባዎች የሚወጡ አደገኛ ይዘት ያላቸው የጋራ መግለጫዎች እንዲህ የሚሉ አንቀጾች the parties shall commit to the full and effective implementation of the Beijing Declaration and Platform for Action and the Program of Action of the International Conference on Population and Development and the outcome documents of their review conferences. ተግባራዊ የማድረግ ግዴታ ውስጥ የሚያስገባት መሆኑ እየታወቀ መፈረሙ ራ እንዲሁም ኢትዮጵያ ፈራሚ ባልሆነችባቸው አካባቢያዊና አህጉራዊ ስምምነቶች አካል የሚያደርጋት መሆኑና የሀገር ሉዓላዊነትን በግልጽ የሚጥስ ሆኖ ይያለ ሰ የጾታትን ኮሳን ጀንደር ቤዝድ ቫዮለንስ ማስቀረት በሚል በውስጡ አሻሚ የሆኑ ግብረሰዶማዊ አስተሳሰቦችን ለማስረጽ እንዲረዳው በሰነዱ በበርካታ ክፍሎች ውስጥ አካታች ወይም ኢንክሉሲቭ በሚሉ ቃላት ተሸፍኖ እንዲገባ የተደረገ መሆኑ ሸ በተጨማሪም በበርካታ ስፍራዎች የተጠቀሰው ጀንደር የሚለው ቃል ወንድና ሴት ተብሎ እንዲተረጎም በስምምነቱ በግልጽ ባለመቀመጡ ይልቁንም በርካታ ጾታዎች እንዳሉ ለማስመሰል ሀገራት የሚያደናግሩባቸው እንደ ሴክሹዋል ኦሪየንቴሽን እና ጀንደር አይደንቲቲን የመሳሰሉ ግብረሰዶማዊ አስተሳሰቦች የያዙ ዶክመንቶች በስም ተጠቅሰው በስምምነቱ መካተታቸው በስምምነቱ የወላጆችን መብት የሚጥስና የኢትዮጵያዊ ቤተሰብ እሴቶችን አደጋ ላይ የሚጥሉ አንቀጾችን የያዘ ስለመሆኑ በሰነዱ ላይ ከተደረገ የኤክስፐርቶች ጥልቅ ጥናት ተረድተናል። በአጠቃላይ ይህ አዲስ የአጋርነት ስምምነት ልዩ ትኩረት ሊሰጣቸው የሚገቡና ትውልድንና ብሎም ሀገርን እጅግ የሚጎዱ በርካታ አንቀጾች የተካተቱበት በመሆኑ ለሀገራችን ህዝብ እድገትን ሳይሆን ውድቀትንና ከፍተኛ የሞራል ዝቅተትን የሚያስከትል የሀገራችንንም ሉዓላዊነት አደጋ ላይ የሚጥል መሆኑን በሚገባ ተረድተናል። ስለሆነም እኛ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የአጋርነት ስምምነቱ አስገዳጅና አሳሪ እንዲሆን ተደርጎ የተዘጋጀ ከመሆኑ አንፃር መንግስት ከዚህ በታች ያቀረብናቸውን ምክሮችና ተግሳጾች በመቀበል የሀገርን ሉዓላዊነትና ትውልድን የመጠበቅ ህጋዊ ሞራላዊና ታሪካዊ ኃላፊነቱን እንዲወጣ ከታላቅ አባታዊ አደራ ጋር በአጽንኦት እናሳስባለን። አንደኛ መንግስት የአዲሱን የሳሞዋን የንግድና የኢኮኖሚ አጋርነት ስምምነት በርካታ ጎጂ ጎኖች እንዳሉት በማመን ከዚህ ስምምነት ኢትዮጵያ ራሷን እንድታገል በማድረግ መንግስታዊ ኃላፊነቱንና አደራውን በተግባር እንዲወጣ በአጽንኦት እንጠይቃለን። ሁለት የሀገሪቱ ከፍተኛው የስልጣን አካል የሆነው የተከበረው የኢፌድሪ የህዝብ ተወካዮች ምክር ቤትና በስሩ ያሉ የሚመለከታቸው ቋሚ ኮሚቴዎች የስምምነት ሰነዱ ውስጥ በዝርዝር የቀረቡትን በተለይም ከሰብአዊ መብቶች ከወሲባዊና የተዋልዶ ጤናና መብቶች ሁሉን አቀፍ የወሲብ ትምህርት አካታችንና መሰል በሰነዱ የተካተቱ አንቀጾች ወይም ይዘቶች ከግብረሰዶማዊነትና ጾታን ከመቀየር እንዲሁም ከልቅ ወሲብና ከውርጃ ጋር በቀጥታ ተያያዥነት ያላቸው ጽንሰ ሐሳቦች መሆናቸውን በመረዳት ይህንን እጅግ አደገኛ የስምምነት ባለማጽደቅ ህዝባዊና ታሪካዊ አደራውን እንዲወጣ በአጽንኦት እንጠይቃለን። 3 መንግስታችን ከህዝብ አደራን ተቀብሎ ሀገርን የሚያስተዳድር እንደመሆኑ ከዚህ በኋላ በሚያደርጋቸው ተመሳሳይ የትብብር ስምምነቶች ላይ የዘረዘርናቸውን አይነት የሀገራችንን ሃይማኖት ባህልና ነባር እሴቶች የሚንዱ ጽንሰ ሐሳቦች ያዘሉ አሳሳች ሀረጎች ያሉባቸውን ስምምነቶች ፈጽሞ እንዳይፈርም እያሳሰብን ስምምነቶችንም ለመፈራረም በሚደረጉ ድርድሮች ወቅትም የሚፈርማቸው ዶክመንቶች ውስጥ የምንወዳት ሀገራችን ኢትዮጵያ እንደ ሀገር የማትስማማባቸውን ወይም የማትቀበላቸውን አንቀጾች የምትቃወምበት ሪዘርቬሽን ክሎዝ ኦር ኢንተርፕሬቲቭ ዲክላሬሽን እድል እና መብት እንዲኖራት ሊሰራ እንደሚገባ በአጽንኦት እንመክራለን። በመጨረሻም የአጋርነት ስምምነቱ ማዕቀፍ ውስጥ በሰብአዊ መብት በንግድና ኢኮኖሚ ትብብር ሽፋን ከሃይማኖታችን መሰረታዊ አስተምህሮ የወጡና የሀገራችንን ባህልና ነባር እሴቶች የሚንዱ ጽያፍ ልምምዶች ቀጥተኛ ባልሆነ አግባብ በሰነዱ ውስጥ የተካተቱ መሆናቸውን ተገንዝበናል። ስለሆነም በየትኛውም ሁኔታና አግባብ የሰነዱ ዋናና ዝርዝር አንቀጾች ወይም ይዘቶች ትርጓሜ ከሃይማኖታችን መሰረታዊ አስተምህሮ ከዶግማዊና ቀኖናዊ ጉዳዮች ጋር የሚቃረኑና የማይስማሙ መሆን ወይም ተቀባይነት የሌላቸው አንቀጾች ወይም ይዘቶች ወይም ሐሳቦች በሀገራችን ኢትዮጵያ በየትኛውም ሁኔታ እና ደረጃ በምንም መልኩ ፍጹም ተፈጻሚ ሊሆን እንደማይችሉ ቆዲሁ ባስኖት ያስገነዘብን ከ98% በላይ የሚሆነው ህዝባችንን እንደመወከላችን ይህንን ቁርጠኝነታችን የአውሮፓ ህብረት የተባበሩት መንግስታት ድርጅት ምዕራባውያን ሀገራትና የአፍሪካ ህብረት ቆዲሁ እንዲገነዘቡት ባስኖት እናሳስባለን ፈጣሪ ኢትዮጵያንና ህዝቧን ይባርክ አመሰግናለሁ